እድገት መቼም እንደ ሊጣብኩተሽው የምትጋግሪው አይደለም። ልክ ከፍቷ 2034 ስትደርስ 2034 የኢትዮጵያ የመጨረሻ ከፍቷ ነው። 2034 በኢትዮጵያውያን አቆጣጠር 2034 እንዴት ልትለው ቻልክ ብትስኝ አላውቀውም። ግን 2 ሲደመር 3 ሲደመር 4 9 ነው። 9 ደግሞ ንጉስ ነው። ወደ አንድ ዲጂት ስንመጣው ንጉስ ነው። ኢትዮጵያ በዛን ጊዜ ንጉስ የምትሆንበት ጊዜ ነው። ያንን እንግዲህ እድሜ ሰጥቶ እድሜ ሰጥቷቸው ወጣቶች እግዚአብሔር ለዛ ያብቃችሁና እናየዋለን። እድገቷን ግን ከቅርብ ጊዜ ጀምሮ ማየት እንችላለን። ይህንን አስቀያሚ ጊዜ ግን የግድ ማለፍ አለብን። አንተ ከሚንግ አስቀያሚ ጊዜ ነው። አስቀያሚ አንዳንደኛ አስቀያሚ የማይገልጸው ነገር አለ። ሆድ አደር አለ፣ ስልጣን አደር አለ፣ እዚህ መሀል ሰፋሪ አለ። ሆድ አደር ስልጣን አደሮች ይችን ሀገር ምን ማድረግ ነው የሚፈልጉት? ማተራመስ ነው የሚፈልጉት። ሀገር የምትባለው ሀገር እንደ ሀገር እንድትቀጥል ከዚህ ውጭ ውጡ ብታያቸው ደምና አጥንታቸው ስጋቸው ከዛ ጋር የተሸመነ ስለሆነ አይወጡ። በቃ ተሸምኗል። አንድን ክፉ ሰው ጥሩ ሰው በእናት ጥሩ ሰው ብትይ ጥሩ ሰው አይሆንም። ክፋቱ ሁል ጊዜ ከራሱ ጋር አብሮ ስላለ ናያ ነው። እንደው ከዚህ ከፀሐይ ግርዶሹ ሳንወጣ ከዚህ በፊት ከዛሬ 2 ዓመት በፊት ሰኔ 15 ቦምብ ፈንድቶ ነበረ። ባለፈው ዓመት በአማራ ክልልና በዚህ በአዲስ አበባ የባለስልጣናት ከፍተኛ የመንግስት አመራሮች ግድያ ነበረ። ዘንድሮ ደግሞ ሰኔ 14 የፀሐይ ግርዶሹ አለ። ምንም ያገናኛቸው ነገር አለ ብለው ይላሉ። ብዙዎች ጥያቄ እያነሱ ነው በዚህ ጉዳይ ላይ። የዛሬ ዓመት በኢትዮጵያ አቆጣጠር ስንት ነው? 2011 ሰኔ። ሰኔ ስንተኛ ወር ነው በኢትዮጵያ? አሁን የሰኔ ጣጣ ለቆናል ማለት ነው? አለቀቀ ነው። 10 የሚባለው ቁጥር ለኢትዮጵያ በወሩም በሌሎችም ነገሮች ላይ ኮንሳይድ ያደርጋል። አሁን ለምሳሌ 2011ን ብናመጣው በቁጥር ደረጃ ላይ ወደ 5 ላላመጣልሽም፣ 2 ሲደመር 0 ሲደመር 1 ሲደመር 1 4 ናቸው። 4 ደግሞ ብዙ ጊዜ የጥፋት ቁጥር ነው። 4 እና 8 የብዙ ሰዎች ከሆኑን በአራት እና ስምንት የተወለዱ ሰዎች በአጠቃላይ ማንበብ ይችላሉ። ሃይማኖተኛ መሆን አለባቸው ይላል። እንዲያውም በእምነታቸው ጠንካራ መሆን አለባቸው፣ ወይም ደግሞ በአቋማቸው ጠንካራ መሆን አለባቸው። የዛን ቁጥርን ነገር እንኳን ለመጥፎ ነገር አያውሉት መዋል የለባቸውም ነው የሚለው። ሄደው ስነ ከዋክብት ላይ ያንቡት። እንግዲህ 2011 ላይ ያተፈጠረ ሰኔ ወር ነው። ታዩ የሚጨረው ሰኔ ወር ነው። ነገር ግን አሁን ምን እየተደረገ ነው? ሰኔዎች እየተገጣጠሙ ነው ብዙ ነገሮች እና ከዛ ቢታይ በይበልጥ ደግሞ ስለ ሰኔ ማወቅ ቢፈልጉ የፕሮፌሰር ማናቸው ጌታቸው ባህረ ሀሳብ የሚለውን ነገር ጠቅለል ባለው በብዙ መልኩ ሊያዩት ይችላሉ። ሌሎችም ነገሮች አንድሮሜዳ ላይም እንደዛው ቀርበዋል። የሰኔ 14 የፀሐይ ግርዶሹን በተመለከተ የፌስቡክ ገጾ ላይ ያስቀመጡት አንድ ትልቅ ሚስጥር አለ ብለዋል። ቀደም ብዬ ያስቀመጥኩልሽ ይሄ ሚስጥር እነኚህ ናቸው። ይሄ ምስጢር ስናይ እዚህ ጋር ክርስቶስ አለ። ምስሉ እስከነ ክራውኑ በሚደንቅ ሁኔታ ላይ በሚደንቅ ነው። ቪዥዋል ሆኖ ይታያል። ግራና ቀኝ ማን አሉ? ሜርኩሪና ቬነስ አሉ። ይሄ መስመር
ምንን ያቋርጣል? ሮምን ያቋርጣል? የት ይሄዳል? ኢየሩሳሌምን ሄዶ ይሄዳል። ይሄኛው አሁን ይሄ ግርዶሽ አሁን ከዚህ የሚታየው በብዛኛውን በመሬት ላይ ነው፣ በኋላ አይደለም። ግርዶሽ አብዛኛውን የሚያካልላቸው ቦታዎች መሬት ላይ ነው። እዚህ ላይ ነው አየሽ። ይሄ ምስጢር ደግሞ 2012 ላይ በኢትዮጵያ ውስጥ ሊፈጠር የሚችለው ነገር ስናስቀምጠው እነኚህ ነገሮች ከሌላው ለየት ያለበት እነኚህ ነገሮች በጣም እስቲ እንየው ነው እንየው። አንዳንድ ጊዜ እግዚአብሔር የከነጎዲያ ሰው ይበለንና የከነጎዲያ ሰው ብሎን ስናየው ራሳችን የምንደመምበት ነው። በተለይ ኢትዮጵያ የምትጎላበት ነው። በላሊበላ አናት ላይ ያመታየቱ እጽብ ድንቅ የሚያሰኝ ነው። አልዘገቡትም፣ እጽብ ድንቅ ነው። እንዲያውም ነጮች የዘገቡት ይሻላል፣ ነጮች የዘገቡት ይሻላል። ኢትዮጵያኖች ምናልባት አንድ መጋቢ ሐዲስ ዶክተር ሮዳስ ተንትኖ አስቀምጦታል። በዩቲዩብም በምናምን ገጹ ላይ ተንትኖ አስቀምጦታል እና የሚደንቅ ነው። እቺ የምትደንቅ ሀገር ከቁጥሮች ጋር ያላት ቁርኝነት፣ ከተፈጥሮ ጋር ያላት ቁርኝነት፣ ከእምነቷ ጋር ያላት ቁርኝነት ከፍታው ላይ ቆማ ዝቅታው ውስጥ ትታያለች። ከፍታ ላይ ነው የቆመችው፣ ግን በዝቅታ ነው የሚያዩት። ኢትዮጵያውያኖች ለራሳቸው እንኳን ክብር አይሰጡም። እኛ ታላቅ ነን አይሉም። እኛ ደሃ ነን፣ እኛ ተመጽዋች ነን ይላሉ። ለምንድን ነው እኛ ሀብታም ነን የማንለው? ለምን ያለንን ነገር ምናልባት አሁን እግረ መንገዴ ላይ ላምጣና ይቅርታ አንዴ፣ ይሄ የፍቅር ጦስ መጽሐፌ ነው። ፍቅር የምንለው ፊደሉ ሶስት ነው። ፍጹምነትና ቅንነትና ርኅራሄ ነው። ፍጹምነት፣ ቅንነትና ርኅራሄ የእግዚአብሔር ገጸ ባህርያት ናቸው። ባህርያት ናቸው። እግዚአብሔር ባህርያት ናቸው። በእግዚአብሔር ባህርያት ውስጥ ፍጹምነት አለ፣ ቅንነት አለ፣ ርኅራሄ አለ። እንግዲህ አሁን ስንጀምር እንደው ለምትናክ ለመግቢያ አክል እዚች መጽሐፍ ላይ እኔ ስለ ፍቅር ራሴን በአንተ ጭንቀት አባቴን ከት ብሎ ይስቅና ይላል። እናቴ ልጅ ሆኜ ስትመክረኝ እወቅ ብላ ወደ ጥበብ ስትልከኝ አሊፍ ብዬ ጀምሬ ሳውቀው ሳንጋ ስደርስ ታው ብዬ ልጨርሰው ያዘኝ የሰው ጦስ ፍቅር የሁሉም ውርስ እደርስ ሲሆን ታውቃ አሊፍ ብለን የጀመርነው ፊደል ታው ብሎ ነው የሚጨርሰው። አበገደ አሌፍ ቤት ጋሜል ዳሌት ሄውዛይ ሄት የወድ ካፍ እያል የመጨረሻው ታው ነው። ይህ ማለት ደግሞ ጥበቦች በሙሉ እኛ ውስጥ አሉ መጠቀም ከቻልን ነው። እና ይቺን የቋጠረች እንትን ይህንን የመሰለ ሚስጥር የቋጠረች ሀገር፣ ብዙ ነገር ያላት ሀገር ኋላ ቀር ናት። ለምንድን ነው ይቺ ቀደምት ኢትዮጵያውያን የደረሱበት ቦታ ላይ የማንደርሰው? ገዢዎች በተለያየ አይነት መልኩ የስልጣን እርካባቸው የስልጣን ወንበራቸውን ለማራዘም ስለ ህዝቡ ሳይሆን ስለ ራሳቸው ስልጣን ነበር የሚያስቡት አሉ፣ ወይም በዙሪያቸው ስለሚከለከለው ለስልጣኔ እድገት። እንዲያውም ከምኒልክ ብዙ አጼ ዳግማዊ ምኒልክ ዘሰከንድ ነው አይደል? ብዙ ነገሮች እንዲያውም ለስልጣኔ በር ከፍተዋል። ዓለም ስልጣኔውን ከኛ ወስደው እኛን እያቀደመን ነው። እንዲያውም ኢትዮጵያውያኖች፣ ግብጾች ምን ይላሉ? ኢትዮጵያውያኖች የሚበር ፈረሶች ሌጀንድ አይደለም ስናት ሌጀንድ የሚበር ፈረሶች ነበሯቸው ብሎ ይላሉ። ያነቡት በብራና ላይ ተጽፎ የተቀመጡ ብዙ ነገሮች አሉ። ሄደው ደግሞ ጎግል ሰርች አድርገው ስለ ኢትዮጵያ እስቲ ለምንድን ነው ጎግል ሰርች የማያደርጉት ኢትዮጵያውያን? ጉግል ሰርች አድርገው ስትይዩት ዓለም እኮ ስለ ኢትዮጵያ ብዙ ነገር ጽፈዋል። ያንን ለምን እንደማያዩ አይገባኝም። ራሳችን መለመን ወይም ሄደን ብር ማከማቸት ምንድን ነው ብር? ለምሳሌ አሜሪካ ሄደ፣ አረብ ሀገር ሄደ፣ ሁልጊዜ እንድናስብ የተፈለገው ብር ነው። ብር ነው። ምናልባት ብር አያገለግልም ማለት አይደለም። ብር ያገለግላል።
ከብር ይልቅ ጥበብንና እውቀትን ፈልገን ወደ ብሩ ብንሄድ ጥበብና እውቀት ብሩን ያመጣዋል። ጥበብና እውቀት ብሩን ያመጣዋል። ብሩ ግን ጥበብና እውቀትን አያመጣም። መማር አሁን መማር ከመማር አቋያ ለመማር እንኳን አሁን ልክ እንዳስተማሪ ብታይ ለመማር ለመማር ፈቀንደው ለወላጅ ትምህርት ቤት ይድብሎ ተሄዶ ተምሮ ለመምጣት እንጂ ተምሮ እንኳን ምን መስፋት እንደምችል አቀም እና ያለነው ለምሳሌ ባለም ላይ አሁን በቴሌቪዥን ቲቪ ላይ ያቀረባቸው እነኚህ ህፃናት አይች ምን ያህል አይኪዋቸው እየተጠቀሙ ብዙ ኢትዮጵያውያኖች እንደዚህ ተደብቀው የቀሩ አሉ። ለምሳሌ ናዝሬት ላይ አንድ ልጅ በሰባት አመቱ ከስኩዌር ሩት ውስጥ ሲያወጣ ኢማጂን እኔ ያሰለተ ያክፍል እኮ ከስኩዌር ሩት አውጥ ብላቸው እኔ ያስተምሪያቸው እንኳን መልሶ አይሰሩት። እሱ ግን ከስኩዌር ሩት ውስጥ እንዴት እንደሚወጣ በቀመር አስቀምጦታል። እነዚህ የተሰጣቸው የተቀቡትን ኢትዮጵያውያን ለኢትዮጵያውያን እድገት ወይም ለዚች ሀገር ከፍታ መጠቀም ይቻላል ይቻላል። ለማንኛውም ምናልባት ይሄን መጻፍ በተመለከተ ስናየው እዚህ ጋር የፍቅር ጦስ ነው የሚለው የፍቅር ጦስ ነው። ፍቅር ጦስ አለው። ፍቅር ስንል ታዲያ ምናልባት ያን የተባታይና ያንስታይ ጾታ አይደለም። እዚህ ጋር አሁን ክርስቶስን አስተካክኬ ነው ያቀርብ ካለው ክርስቶስ ተሰቅሎ ይታያል ውብ ሆነ ግርማ ሞገስ ክርስቶስ በጣም በሚገርም ሁኔታ በጣም አንጸባራቂ ሆኖ ነው የሚታይ። ምናልባት ከቀረጹት እግዚአብሔር ይሰኙና የሁድ ሰው ይበለንና የዛን ጊዜ እናየዋለን። እዚህ ውስጥ ፍቅር ስንለው የሁሉም ነገር የወንድም የእህት የቤተሰብ የሀገር ኢትዮጵያን ወደዛች ወደ ቀድሞ ፍቅር መመለስ መቻል አለባቸው። ያንን ደግሞ መፍጠር የሚችሉት ሁሉም ፍቅር ሲኖረው ነው። እኔ 1992 አረባካቹ ፍቅር ስል ኮንሲኩዌንስ አሁን ላይ ታየ። ምናልባት ይሄንን የሚሰሙ ካሉ እዚህ ሐልማት አዳራሽ ስንሰበሰብ አዳራሹ ሙሉ ተብሏል። ሐልማት አዳራሽ ዛጋው ጊዜ ማውራ ስለ ፍቅር ነው። ፖለቲካችሁን ተውና ስልጣናችሁን ተውና ለህዝቡ ፍቅር ስጡት። ፍቅር ከሰጣችሁ ትቀጥላላችሁ፣ ካልሰጣችሁት አንድ ቀን ገፍትሮ ይጥላችኋል ነው ቃል ነበር ያውቃሉ። እና ፍቅር የሚባለው ነገር ነው የፍቅርን ኃያልነት በተለይ ሸክስፒር በደንብ አድርጎ ገልጾታል የፍቅርን ኃያልነት። በዛ ላይ ደግሞ ክርስቶስ ስለ ፍቅሩ ራሱን እና ያንን ይመስላል። ናልባት ይሄንን ማጋጣሚ በአማዞን እንትን ላይ ናልባት በሊዲያ አንድ ወብ ይሆነች አለች። በሊዲያ ማካይነት ይለቀቃል። ከዛ በኋላ የኢትዮጵያ ትንሳኤ 2034 የሚባል የሚገራርሙ ትሪያንጉለር ፎርም ያደረጉ ኢትዮጵያን ሴቶች አሉበት። እና ኢትዮጵያውያኖችን ሴቶችን ብቻ ተወዳለ እንዳትኝና ሶስት እንትን አለ። አሁን ሌላው ደግሞ እኔ ሶስት ሰው አራ ብዙ ጊዜ ምንድነው ሶስት ስንል ኢትዮጵያ ሶስት ቦታ ከመክፈል አልፍ ስንት ጽዮኖች አሉ? አንድ አይደለም። ኢትዮጵያ ውስጥ ያሉት ሶስት ጽዮን ናቸው። እንደውም አራት ይሉታል ግን አይደለም። ሶስት ጽዮን ማርያሞች አሉ። ጽዮን ማርያም ነው ያልኩ። አክሱም ጽዮን፣ ተድባበ ማርያም ጽዮን፣ መርጦ ለማርያም ጽዮን ማርያሞች ናቸው። ኤኩላተራል ትሪያንግል ፎርም ያደርጋሉ። ድሮ ያድርጉት አንደርግራውንድ ሂዱ የስሩት። ማፕ ጎግል ማፕ ካላችሁ ፎርም ያድርጉት። ኤኩላተራል ትሪያንግል ፎርም ያደርጋሉ። ሶስት እኩል ጎኖች ነው። አንደር ውስጥ ለውስጥ ግን ይያያዛሉ። ሌላው ውስጥ ታች ስላሉት ምስጢራት ጊዜው ይፈጃል። ግን ሲምፕሊ ይህንን ነገር ማየት ይችላሉ። ኢቭን ዞ እንዴት ነው ተድባበ ጽዮን ማርያም አክሱም ጽዮን ተድባበ ማርያም ጽዮን መርጦ ለማርያም ጽዮን ናቸው። ግን ጎልቶ የሚታየው አክሱም ጽዮን ነው። እነኚህ የሚደንቁ ቦታዎች ናቸው። በተለይ ተድባበ ማርያም ምንም የለሽ ነገር
ለምሳሌ ተድባበ ማርያም ሲምፕል እሷን ብቻ አውጭላል ፈርስ ተድባበ ማርያም እንትን ውስጥ ያለች ከገና እዚህ እንደዚህ ሆነ ተፈጥሮ እየሰራት እንትና 12 የተፈጥሮ መግቢያ በሮች አሏት ናቹራሊ 12 ተፈጥሮ እየሰራው ነው ሰው እየሰራው አይደለም 12 የተፈጥሮ በሮች አሉት በእያንዳንዱ በሮች የ12 እስራኤል ነገዶች እንትን ይደረግበታል ስም አለው ይታይበታል በየመስኮቱ ከቤተክርስቲያኑ አንድ እንደዚህ አንዳንድ እንድትንጣለች ውስጥ ለውስጥ የሚሄድ መንገድ አላት ውስጥ ለውስጥ መንገድ አላት አሁን እንደ ጂኦሎጂ ቆፈሮ ጉድጓዱ ኒውት ጥፋት ስላለው አይሞክሩትም ማንም በዛ በተሰራው በዚህ ኩላተራል ፎርም በተሰራው እንትን ጋር ማለፍና መሄድም አይችልም ምናልባት ዘመኑ ሲደርስ ይወጣል እና ሚስጥር አለው አሁንኛ ጎልተው ስለማያሳውቁ ነው ቢያሳውቁ ኖሮ ተድባበ ማርያም ምን አይነት በቱሪስት መስህብ ምን አይነት ልስብ የሚችል ነው ግን በአብዛኛው ቦታ ላይ በጣም ቅዱስ የሆኑ ቦታዎች ላይ እንዳትገቢ ሙሉ ትከለከያለሽ አንቺ ፈልገሽ ሳይሆን መንፈስ ይከለክልሻል አትሄጂም ይልሻል ምናልባት ስለ መንፈሳዊ ህይወት መናገር እጅግ ከባድ ነው ለምን መንፈሳዊ ህይወት እጅግ ከባድ ነው በትራቭል ውስጥ ያለፍሽ በትግስት የምትወጪው ነው በመሰናክል ውስጥ ነው የምታልፊያቸው እኔ ብዙ ትራቭል ብዙ እጅግ ብዙ መሰናክሎችን አልፌያለሁ ዝም ብሎ አንተ ማን ስለሆን ካንተ ትንቢት ተናጋሪ አንተ ምን ታውቃለህ ብዙ ሊል ይችላል የኔን ህይወት ግን ጓደኞች ያውቁታል ምን ያህል አስቀያሚ ህይወት በምን ያህል ህይወት ውስጥ እንዳለፍኩ ያውቁታል ዝም ብሎ እግዚአብሔር ዝም ብሎ ነፃ ስጦታ የለውም ዝም ብሎ አንስቶም ካተብሎ አይሰጥም በእነዚህ ሁሉ መሰናክሎች ልትወጪና ልትረጂ ግድ ይልሻል እና ብዙ ነው አንዳንድ ሰዎች ራሳቸው ለራሳቸው ሚስጥር ናቸው እኔ አሁን አንዳንድ ሰው ራሴ አይገባኝም ልክ ከተመስጦ ውስጥ ስወጣ ነው እንዴ የምለው ቅድም ሙዚቃ ስቀመጥ ሁልጊዜ በንግግር ውስጥ እግዚአብሔር ሲያስተምርሽ ነው የሚያስተምርሽን ነገር የምትወረወሪው የሚያስተምርሽ ብዙ ነገሮች አሉ አሁን አስቢ የክርስቶስ ልብ ብለሽዋል የክርስቶስ እግር 158 ዲግሪ መግወጡን ስትደምሪው 5 መምጣቱን እና እነዚህ ነገሮች አሉት እና ኢትዮጵያ በአብዛኛውን በምስጢር ቋጠሮ ውስጥ ያለች የምትደንቅ ሀገር ናት ብዙ የሚገራርሙ ነገሮች አሉት ብዙ ታላላቅ ኢትዮጵያውያን አሉ በተለይ ቀደም ኢትዮጵያውያን እንደው እንዳንዱ ሆዳደር የሆነ ለራሱ እንትን ይያለ መጣ እንጂ ብዙ ቀቶችን የስነክዋክብት የስነፍጥረት የከበሩ ነገሮች ስለነዚህ ስለያንዳንዳቸው ጽፈውልን ትተውልን አልፈዋል እኛንን በአግባቡ ተደብቆ ስለነበረ መጠቀም ያልቻልነው ያለንን እንኳን አናውቅም አሁን ኢትዮጵያ ውስጥ ያሉት እነዚህ የከበሩ ድንጋዮች የምንላቸው ትት እንደ አሁን የጄኔቲክስ ማዕከል አለ አይደለ ለጄኔቲክስ ማዕከል ውስጥ ያሉ የተለያዩ እንትኖች ለምን እንደሚሉ እንኳን አናውቅም ከኛ ይልቅ እነሱ ፈረንጆች እየተጠቀሙበት ነው ከዶክተር ሮዳስ ጋር በነበረኝ ቆይታ አሜሪካ ሙዚየም ውስጥ የኢትዮጵያ ብራና ትላልቅ የኢትዮጵያ ብራና ጽሁፎች አሉ እንግሊዝ ውስጥ አሉ ፈረንሳይ ውስጥ አሉ ጣሊያን ውስጥ አሉ ለምን እኛ አዋቂዎች ባንሆን ምን ሊሰራላቸው ወሰዱት እስቲ ጠይቀና ቀልን ራሳችንን ምን አስፈልጋቸው እንደሆነስ ለምንድን ነው ገዝ መማር ያስፈልጋቸው እነት ኢትዮጵያን ወዳት ለኢትዮጵያ ሊያግዙ አይደለም የኢትዮጵያውያንን ጥበብ ለመውሰድ ነው ያለንን የኢትዮጵያውያን ጥበብ እኛ ራሳችን ባለቤት ያቀለለውና ሙሌ አይቀበልም ባለዳ
ትላንት ኮንዶሞቼ ጋር ነበርኩኝና ኢትዮጵያ ዳና ትስቲ ሀብታም አድርጋት ይሁን እንኳን ስንበላ ርቦን ነው እንዴ? ሳይበላ እኮ ሰው ማለት ይችላል። ሳልበላ 3 ቀን 4 ቀን 8 ቀን መቆየት ይችላል። አሃ ተፈጥሮ ከተፈጥሮ ህግ ውጭ ከሆነ እኮ ብዙ ነገሮች ኢትዮጵያ ያሉ ነገሮች ከተፈጥሮ ህግ ውጭ ናቸው። ህግ ውጭ ናቸው። ለምሳሌ የምናያቸው ነገሮች አሁን የምናያቸው ነገሮች በዚህ በሶስቱ ነገሮች ኃይል አድርገሽ ኃይሉን መጠቀም መቻል ማለት ነው። በሶስቱ ነገሮች ኃይል ስታደርጊ መቆየቱ ብቃት ይኖርሻል። የሰው ልጅ ወደ ሃይማኖት እንዳልገባ ነው እየተጠነቀቅኩ ያለሁት። የሰው ልጅ በምግብ አይኖርም በመንፈስም ይኖራል ይላል እግዚአብሔር ቃል። እንግዲህ መቆየት ይቻላል። እንዲያውም እንደሚሉት የሰው ልጅ ካለ ፀሐይ ብርሃን አንድ ቀን የፀሐይ ብርሃን ሳያገኝ መዋል የለበትም ይላል ሳይንሱ። አይ በቁ አባቶች ፀሐይን ሳዩ ይኖራል። እና የፀሐይ ራሷ ሶስት ነገር አላት፣ ጨረቃ ሶስት ነገር አላት። እንግዲህ አሁን እነኚህ ነገሮች ለኢትዮጵያውያኖች ራሳቸውን መጠቀም ይጀምሩ። ጭንቅላታቸውን፣ ጥበባቸውን፣ እውቀታቸውን ለሀገራቸው ያውሉት። ስልጣን አንድ ሰው ነው የሚቀመጥበት ወንበሩ ላይ። ሚሊዮን አዋቂዎች የሚመጡ አንድ ነው የሚቀመጥባት። አንዷን ይሰርዟትና ለሀገራቸው ይሰለፍ። እና እዛ ላይ ምናልባት ኒው ኤራ ላይ ኢትዮ 24 የሚል ኃይል ነው ኢትዮጵያ ክሬት የምታደርገው። ምናልባት ስትደርሱ እንደ ታሪክ ዘግቢው እና ኢትዮ 24 የሚል ነው። 24 ብዙ ነገር ነው። እና ኢትዮ 24 የሚል የኃይል እንትን ነው። ለምሳሌ ኒውክለር ኢነርጂ ነው ክሬት የምታደርገው። ነገር ግን አሁን ለምሳሌ አባይ እየተገደበ ነው አይደል? አባይ እየተገደበ ነው። አንድ የአቶሚክ ኢነርጂ ኃይል 1 ሚሊዮን ሜጋዋት ያመነጫል። የአንድ አቶሚክ ኢነርጂ ኃይል አንዱ 100 ሚሊዮን ብታካፍዩ 166 ነው ምናምን 166 ምናምን የአባይ ግድብን ያክል ማመንጨት ይችላል። ኢትዮጵያ የተለያዩ የኃይል ማመንጫ ኃይሎች አሏት። የከርሰ ምድርም በዩ የንፋስም በዩ የምናምንም በዩ ብዙ ልታመነጭ የምችላቸው ኢትዮጵያ በብዙ ነገር የታደለች ናት። በብዙ ነገሮች ኢቨንዞ ከከበሩ ድንጋዮች ዓለም የሌላት ብዙ ነገሮች አሉት። ኢትዮጵያ ውስጥ ብቻ እነኚህ ግን ተቀብረዋል። ስለዚህ ነው የኢትዮጵያን ከፍታ ለማየት እግዚአብሔር ያውቃል የምለው። አሜን። እንደው የፀሐይ ግርዶሹ ላይ ያለኝን ጥያቄ ሳልጨርስ በፊት የፀሐይ ግርዶሹ ወደፊት ኢትዮጵያ ለምትደርስበት አንደኛው ማሳያ ነው ብለውናል። ይዞብን የሚመጣው ጦስስ አለ ወይ ነው ጥያቄው? አዎ፣ አንዳንዴ እግዚአብሔር መጥፎ ዘመኑን ያሳጥርልናል። እንትን ነው የሚለው፣ መጥፎ ዘመኑን ያሳጥርልን እግዚአብሔር በቸርነቱና በምሕረቱ እችን ሀገር ይጎብኛት። ሰውም ከፖለቲካ እና ከመሳሰሉት ነገሮች ወጥቶ እግዚአብሔርን እንደ ነነዌ ይለምነው። ቤተክርስቲያንም በይው መስጊድም በይው ሌሎችም እግዚአብሔርን ይለምኑት። እግዚአብሔር ምናልባት የወረወረውን ቁጣ ሊያሳጥረው ይችላል እንጂ እንዲያውም ድርሳነ ኡላሌ 4 የአመድ አመታት ነው። በቀደም ከዶክተር ወዳስ ጋርም ስናወራ ነበረ ሲል አልነኚ ከዚህ ጋር የሚመጣው ኮንስኮንስ ራሳችንም
ኢትዮጵያውያኖች የሚገርምሽ ነገር የሚሸነፉት በኢትዮጵያውያኖች ነው። ችግሩ እርስ በራሳችን ነው። የውጭ ዓለም የሚያሸንፍ አሜሪካውን የአሜሪካ ሴኔት ያወጣው ትላንትና ብለን ስንሰማ ያወጣው ነገር ተያቸው። አሜሪካ ባቀረች ቁጥር ይወረወርላታል፣ ችግር የለውም። ግን ብታርፍ ኢትዮጵያውያኖች ስላሉ ብታርፍ ጥሩ ነው። እንደ ማስጠንቀቂያ ነው። ብታርፍ ጥሩ ነው። አሉ ኢትዮጵያውያኖች፣ ብዙ ኢትዮጵያውያኖች፣ ምስኪን ኢትዮጵያውያኖች አሉ። ምን እሷ ኒኩለር ሀብት ተማምና ከሆነ እኛ ከእሷ በላይ ያለን ከእኛ ጋር ያለው ከማንም የዓለም ሕዝብ ጋር የለም። በእርግጠኝነት ነው የምነግርሽ። እግዚአብሔር ታላቅ ነው። ምናልባት ማር ያም ይላሉ ያም ማር የሆነችው ማርያም ለዚች የዚች ሀገር እቺ ሀገር የብስራት ሀገሯ ናት። አታስነካት፣ አታስነካት። የምንጎዳዳው እኛው በራሳችን። የውጭ አሁን ሁሉም ብዙ አይነት ነገሮች ሊወረውሩ ይችላሉ። ለምን መሰለሽ? ድሃ ሁልጊዜ ክፉ ነው። ድሃ ግን በእምነቱ እንድትመጭበት አይፈልግም። ምንም አርጊው ሊዋሽ ይችላል፣ ሊቀጥፍ ይችላል፣ ሊሰርቅ ይችላል። በእምነታችን ግን ድርድር ውስጥ አንገባም። በሀገራችንም ውስጥ ድርድር አንገባም። በተለይ ኦርቶዶክሶች ደግሞ በማርያም በኩል ድርድር አይገቡም። ስለዚህ እንግዲህ የኮንሲኩንሱን የሚመጣውን አስቀያሚ ነገር በምህረቱ ያሳልፈን፣ በቸርነቱ ይታደገን ነው የምለው። ሌላ ምንም የምለው ነገር የለም። እንደው አስቀያሚ ነገር ብለው ሲሉ አሁን ካለንበት ጊዜ የባሰ አስቀያሚ ነገር ያጋጥመናል ወይ? በየቀኑ የሰዎችን ሞት መስማት ከባድ ነገር ነው። አሁን ካለንበት የበለጠ አስቀያሚ ነገር ይመጣብናል ወይ ነው ጥያቄው። የወቅቶች መዘበራረቅ ቢፈጠሩ አስቢው፣ ክረምቱ ፖስትፖን ሆነ ማለት ነው። ጦርነት ቢጀመር የሚወጉን የውጭ ኃይሎች አይደሉም፣ በብዛት ሀገር ውስጥ ያለው ነው። ገብቶሻል? አሁን ምናልባት ሰው ይገደላል፣ ይሞታል። አንድ ሁለት ሶስት ሰዓት 20 ሺህ ሞተ ተገደለ ልን እንችላለን። የሚቀመጣ ኮንስኮንስ ግን ዝም ብለው ነው የሚሻለው። ዝም ማለት የለም። በ77 ወይም በ67 ድርቅ ጊዜ ያለቀው ህዝብ ቀላል አይደለም። አሁንም በዛ አኳያ የሚያልቀው ህዝብ ቀላል አይደለም። በሌላው ምክንያት የሚያልቀው ህዝብ ቀላል አይደለም። አሁን በመቶዎች ወይም በሺዎች የምትቀጥሉ አይደለም። ከዛ በኋላ ከዛ በበዛ ሁኔታ ላይ ነው። ኖ ኖ፣ አሁን ኢትዮጵያን እንደ ኢትዮጵያን ያስቀመጥኩልሽ፣ ኢትዮጵያን እንደ ኢትዮጵያን ያስቀመጥኩልሽ። የዓለም ኢኮኖሚ ሙሉ ለሙሉ ይናጋል። ኮሮናው አናጋ ብሎ እንዳያስቡት። ከኮሮና ቀጥሎ የሚመጣው የፀሐይ ግርዶሹ የግርዶሹ የሚፈጥረው ነገር ነው። ብዙ ነገሮችን የሚያዘበራርቅባቸው ነግሬሻለሁ። ወደ የትኛው ኤጅ እንደምንሸጋገር አላውቅም። የኢትዮጵያን ግን ከፍታ ያዋለሁ። የሰማሽ ነው። ኢትዮጵያ ቶሮይ ኮከብ ታውቂያለሽ? አይተሽ ታውቂያለሽ? የኢትዮጵያ ለውጥ በእግዚአብሔር የጊዜ ተመን ምንድን ያልኩት፣ በእግዚአብሔር የጊዜ ተመን እንደ ከዋክ እንደ እንትን ነው የምትወረወረው፣ እንደ ሽቲንግ ስታር ቶሮይ ኮከብ እንደምትዩ ተወርውራ ነው ከፍታ ውስጥ ጣራ ውስጥ የምንሄደው። ዓለም ሁለት አይነት ቀመር አላት፣ ዓለማዊ ቀመርና እግዚአብሔራዊ ቀመር። ዓለም ከተፈጠረች ሚሊየንስ ዓመት ሆኗታል። አዎ ሆኗታል። 8700 ምናምን ዓመት ሆኗታል። አዎ ሁለቱም እኩል ናቸው። ይሄ የእግዚአብሔር ቀመር ነው። ማስላት ይቻላል፣ አስልተው ሊደርሱበት ይችላል። አንድ ቀን እንደ 1000 ዓመት አብዙትና ይደርሱበት። ዓለም ከተፈጠረች ስንት ሚሊዮን ዓመታት እንደሆኑት። በሌላው አቆጣጠር ደግሞ ዓለም ከተፈጠረች አሁን 7000 ምናምን ነው፣ 7712 ገደማ ነው። እና እዛ ላይ ነን። እና የዚህ አሁን የግርዶሹ
ውጤት ለኢትዮጵያ እየነገርኩሽ ነው። ለኢትዮጵያ ከፍታል። ኢትዮጵያ ከፍ ስትል ሌላ ሀገር ስቴብል አይ እንደ ኢትዮጵያ ፍጥነት አይኖርም። አላወሩትም። ለምን አላወሩትም? እስቲ እንየው ዛሬም ነገም ከነጎዳም እስቲ እንየው ዜና ላይ የውጭ ዜናዎች አልጀዚራ ምን እንደሚዘግቡ አላውቅም። ምናልባት ከንትኑ በኋላ ከግርዶሹ በኋላ ይዘግቡታል። ወደዱም ጠሉም ወደዱም ጠሉም አዲስ እንትን ነውና ነው። ስለዚህ ያ ነው ያለ ያንን ይመስላል። እንዳው ይህን ጦርነት ብለዋል አሁን በነገግሮ መሐከል እና ብዙዎች በዚህ በህዳሴ ግድብ ዙሪያ በርካታ ጥያቄ እያነሱ ይገኛሉ። ወደ ፖለቲካው ከመጣን በዚህ በህዳሴ ግድብ ዙሪያ ኢትዮጵያ የራሷን አቋም ከያዘች ግብጽና ሱዳን ወደ አንድ አቋም ይሆኑና ጦርነት መፈጠሩ የማይቀር ነው ብለዋል። ግብጽም እንዳማራጭ ጦርነትን እንደምትወስድ ከዚህ በፊት የተናገረችበት ጊዜ ነበረ። ስለ እሱ ላንሳ። ግብጽ ትጮህ ግብጽ ትጮህ ምንም አታደርግም። ሱዳንም ተፈልገች ትፍጨርጨር ምንም አታደርግም። ጦርነትም ቢጀመር ያለ ጥርጥር አንመጣጠንም። መሳሪያ አይደለም የሚዋጋው፣ ኃይል ነው የሚዋጋው። ኃይል ስንል ግን እኛ ያለን ሚሳኤል ምናምን አይደለም፣ ከዛ በላይ አለን። ሀገራችንን የማያስነካ እግዚአብሔር ከእኛ ጋር አለ። ስለዚህ ጦርነት ቢያቀራራ ከሱዳን ጋር እንሰለፋለን ከግብጽ ጋር እንሰለፋለን ቢሉ የዚህ ሀገር እንትኖች ይሰለፉ። አብሮ ለማለት ካልሆነ ይሞክሩት። ስለዚህ እኔ ጦርነቱ አያስፈራኝም። ጦርነቱ ምንም እንደማያመጣ አውቀዋለሁ። ምናልባት ሀገር ውስጥ የሚፈጠረው ኮንፍሊክት እሱ ነው እያሳሰበኝ እና እየፈራው ያለሁት። ሀገር ውስጥ የሚፈጠረው ነገር ግን ብዙ ጥሩ አይደለም። ማንም ጥሩ አይደለም። ምናልባት ቁጭ ብለው የሰቀሉት ቆመው ለማውረድ ይቸግራል ይሆናል ይሆንብናል። ለምን የሀገራችን ፖለቲከኞች ግለሰባዊ ሆነዋል፣ ሀገራዊ አይደሉም። ግለሰባዊና ሀገራዊ በጣም ይለያያል። ግለሰባዊ እንደ ግለሰብ ከሆንሽ ሀገር የምትባል ነገር ብትኖርም ባትኖርም ላንቺ ምንም ላይሰጥሽ ይችላል። እና ግን ከግለሰባዊነት አያወጡም። ግን ተይም ብታያቸው አያወጡም። ለምን ተቃኝተዋል? አንድ ክራርን ቃኝተሽ ታስቀምጫዋለሽ አይደለም? ቤቱ በተቃኘበት ነው። እነሱም ተቃኝተው ስለተቀመጡ ከክራርነታቸው አይቀየሩም። እንዳው ይህን በተመለከተ ጥያቄ ሳነሳሎት ምናልባት አሁን ባለንበት ሁኔታ ልንቀጥል እንችላለን እንደሚሉትም ከሆነ 2012 የዚህ ፀሐይ ግርዶሹ መልካም የሆነ ነገር ይዞልን ይመጣል። ከዚህ ቀደም ከግንቦት 4 እስከ ግንቦት 24 ለኢትዮጵያ ከባድ ጊዜ ይሆንባታል፣ የዓለም ሚዲያዎችን መከታተል ይቻላል ለዚህ ማሳያ ብለው የነገሩን ነበረ። በዛን ወቅት ከእርሶ ጋር በስልክ ቆይታ አድርገን ነበር እና የጠየቅኩት ነገር ነበረ፣ ምን የተለየ ነገር አለ? አሁን ከግንቦት 4 እስከ 24 የተባለው ጊዜ አልፏል፣ ሰኔ 14 ላይ ነው ያለ ነው። ከዚህ በኋላ ምን ይመጣብናል የሚለውን ልጠይቅዎት። ደግም እዚህ እንትን ላይ ከእንትን ላይ ስላቀረብኩት ነገርኩሽ። አሁን ልክ እንየው ከሰኞ በኋላ ያለውን የክላይሜት ቼንጅ የአየር ንብረት መዛባትን እንየው። የአየር ንብረት መዛባትን ኢሚዲየትሊ አፍተር ልክ ከ2014 በኋላ ከፍተኛ ንዳድ ኢትዮጵያ ውስጥ አለ። የተለያየ ቦታ ላይ ከፍተኛ የፀሐይ ቀጠሎ ከ12 በኋላ ከ14 አለ ከሰኔ 14 በኋላ ያለው ከፍተኛ የፀሐይ ንዳድ አለ፣ ልንጠብቀው የማንችለው። ከዛ በተረፈ እየሄድን ስንመጣ በጣም ብዙ ነገሮች ዝብርቅርቅርቅርቅ ነው የሚሉት። ግን ደግነቱ ተዋጊዎቹ ወጥተዋልና እግዚአብሔር መስመር ይስበዋል ያስይዘዋል እንጂ እንደዛ ቢቀጥል ለኢትዮጵያ ቆንጆ አልነበረም። ግን
እንታገብ ይስልሽ ሰራይቱን አይደለም በጾም በጸሎትና በስግደት ኃይል የሚያደርጉ ብፁዓን አባቶች አሉ። እነኚህ እንዲያውም ባይኖሩ ኖሮ ኢትዮጵያ ውስጥ ሰው ባልተረፈ ነበር። የነሱ መኖር ለኛ ዋስትናችን ነው። የነሱ መኖር ነው አሁን እንዲህ ሆናል ብል ህዝቡን ማሸበር ይሆናል ባለል ነው። ስለዚህ የሚመጣው ነገር ካምሌ 24 ጀምሮ ይመልከቱት። አንደርላይን ነው ያደረኩት። ካምሌ 24 ጀምሮ እዚህ ላይ ምንድነው መሰለሽ እኔ ለሌሎች በመሳደባቸው መሰናክል ሆነ አልፈልግም። ስድብ ምንም ማለት አይደለም። ከኔ ጋር ምንም የሚያገናኘው ነገር የለው። ሰው አፉን ሊከፍት ይችላል፣ ጉሮሮ ሊታይ ይችላል፣ ካፉ የሚወጣው አስቀያሚ ትንፋሽም ሰው ሊያባረር ይችላል። ቁም ነገሩ አይደለም። እንየው ስንዘግበው ግን ምናየው እንደ ቤተሰብ እንደ ቤቴ አይደለም። እኔ ቤቴ ሽሮ ስለጎደለ ዘይት ስለጎደለ አይደለም። ምናየው ኢትዮጵያ ስለጎደራት ሽሮና ዘይት ነው ምናየው። ኢትዮጵያ ስለሚያጋጥማት ነገር እንጂ ግለሰባዊ አይደለም። የኢትዮጵያ ነገር ወዴት ይወዳል? ቀጥታ ወደ ህዝቡ ወደ ግለሰቡ ጭምር ይመጣል። መጀመሪያ እንደ ሀገር ነው ምናየው። ሁልጊዜ ምናየው እንደ ሀገር ነው እንደ ቤት አይደለም። ሀገር ደግሞ ስትናጋ ግለሰብም ቤተሰብም ሁሉም ነገር አብሮ ይናጋል። ስለዚህ ከአምድ 24 በኋላ እስቲ እኔም ለመዝግበው አንቺም መዝግበው እግዚአብሔር ይዛሳ ይበለንና በየቀኑ ሪከርድ ያደረኩኝ እናልባት እናዳምጣው። ያ እንየው የኢትዮጵያን ሁኔታ ብቻ አይደለም ያለምንም ነገር እንየው ና ያን መልካም የቀረ ብለው የሚሉት መነሳት አለበት ብለው የሚያስቡት ካለ ምንም ነገር የለም። እግዚአብሔር ኢትዮጵያንና ህዝቦቿን ይጠብቅልን። ለኢትዮጵያውያኖች መልካም ዘመንን እመኛለሁ። መልካም መምህር ሰለሞን ጥሪያችንን አክብረው እዚህ ስቱዲዮ ድረስ ለተገኙ ለነበረንም ቆይታ እጅግ በጣም አመሰግናለሁ። እኔም እጅግ አመሰግናለሁ። ውድ የኛ ቲዩብ ተከታታዮቻችን የዛሬው የኛ እንግዳ ፕሮግራማችን ስትከታተሉት የነበረውን ይመስላል። ፕሮግራሙን አዘጋጅቼ ሳቀርብላችሁ የነበርኩት እኔ ትዕግስት አምባው ነበርኩኝ። በካሜራ በኩል ኤርሚያስ አለባቸው ነበር። አብራችሁን ስለነበራችሁ እናመሰግናለን። ዩቲዩብ ቻናላችንን ሰብስክራይብ በማድረግ እንዲሁም ቪዲዮቻችንን ላይክ እና ሼር በማድረግ የኛ ቲዩብ ቤተሰብ ይሁኑ። መልካም ጊዜ።